አኮኩሎ ፋሚሊ የመረጃ የምክርና የአውታረ መረብ መድረክ ነው። ለእናንተ ጠቃሚ የሆኑ መረጃዎችን በጤና፣ በትምህርት፣ በንግድና በተለያዩ የማህበራዊ ጉዳዮች ስላት የኦቲዝም መጨመር፣ የኤዲኤችዲ ህመም መጨመር እንዲሁም ደግሞ የአእምሮ ጤና እድገት መቃወስ በልጆች ላይ የሚታየው ከማሪዋና ጋር በተገናኘ አንዱ ምክንያት ነው የሚል ጥናት ነው ያቀረቡት። ጥናቱ 222,000 እናቶችን እርጉዝ እናቶችን ከልጆቻቸው ጋር ነው ያጠኑት። በእርግዝናቸው ወቅት ማሪዋና ሲጠቀሙ የነበሩ እናቶች ልጆቻቸው ሲወለዱ ኦቲዝም በ94% አግኝቷቸዋል። በ98% ደግሞ ኤዲኤችዲ ይዟቸዋል። ኤዲኤችዲ ቁጭ ብሎ በአንድ ትኩረት ማጥናት የማይችሉ አቴንሽን ወይም ትኩረት ለሚሰሩት ነገር መስጠት የማይችሉ ልጆች እነሱን በኤዲኤችዲ ዋና መስፈርት አድርገው አስገብተዋል። የቢሄቪየራል ሄልዝ የባህሪ ችግር የባህሪ መቃወስ ይሄ ከማሪዋና ጋር የተገናኘ ነው። በተለይ ደግሞ ማሪዋና ውስጥ ያለው ቲኤችሲ ኬሚካል፣ ይህ ኬሚካል ለእነዚህ ልጆች የኒውሮ ዴቨሎፕመንታል ወይም ደግሞ የአእምሮ ጤና እድገት መቃወስ ትልቅ አስተዋጽኦ አድርጓል ነው የሚለው ጥናቱ። ጥናቱ የተሰራው በአውስትራሊያ በከርተን ዩኒቨርሲቲ ነው። እነዚህን ጥናቶች ሲያቀርቡ ዋና ትኩረታቸው አስቸኳይ የሆነ ትምህርት ያስፈልጋቸዋል። በተለይ ደግሞ ለሚያረግዙ እናቶች ማሪዋና እንዳይጠቀሙ እንዲሁም ደግሞ ማሪዋናን ከሲጋራ ጋር የሚያጨሱ በተለይ ልጆቻቸው በበለጠ ለዚህ አደጋ የተጋለጡ ናቸው። ከወለዱም በኋላ የሚያጨሱ ወይም ማጨሳቸውን የሚቀጥሉ እናቶች ሲያጠቧቸው በጡት ወተት ለልጆቹ ይሄ ኬሚካል ይተላለፋል። ይህ ደግሞ ችግር አምጥቷል። እንኳን ሲዲሲ ማሪዋና ሲጋራ ማጨስ ለልጆቻችሁ ጤና ጎጂ ነው ቢልም ይሄ ጥናት ግን በተጨባጭ ሁኔታ በሚለካ መልኩ የማሪዋናን ጉዳት አቀርቧል ማለት ነው። ሲዲሲ የሚለው ምንድን ነው? የሚታኘክ ማሪዋና፣ የሚጠጣ ማሪዋና፣ የሚበላ ማሪዋና፣ የሚጨስ ማሪዋና፣ የሚቀባ ማሪዋና ለነርቭ ችግር፣ ለቆዳ ህመም፣ ለእነዚህ ሁሉ የምንጠቀማቸው የማሪዋና ውጤቶች በአፍንጫ የሚሳብ አንዱ ምሱ ነው። ጉዳታቸው መጠናቸው እኩል ነው። ምክንያቱም በቆዳ ወደ ሰውነት ይገባሉ። ምንም እንኳን ታፒካልስ ናቸው ከላይ የምንቀባ ናቸው ብንልም በቆዳ ውስጥ ወደ ውስጥ ገብተው ልጆች ላይ ይደርሳሉ። ጉዳታቸው ደግሞ ከፍ ያለ ነው ነው። ይህንን ጥናት ሲያጠኑ የመጀመሪያ ሆኖ ጥናቱን ያሰባበረው የሀገራችን ሰው በከርተን ዩኒቨርሲቲ ያለ አባይ ታደሰ ነው። አባይ ታደሰ በአውሮፓ የሳይካትሪ አሶሲሽን በዛ ላይ ይህን ጥናት አቅርቧል ማለት ነው። ጥናቱ የሚያሳየው በተለይ በዚህ ዘመን በወጣቶቻችንና በአዳጊ ወጣቶቻችን ላይ ይህ የማሪዋና ጥቅም አጠቃቀም እየጨመረ ነው። በዚህ ሀገርም ማሪዋና ከህገ ወጥነት ወደ ህጋዊነት እየገባ ነው። ለህክምና፣ ለመዝናኛ ሜዲካል ዩዝ ሬክሬሽናል ዩዝ በሚል የሚመጣው የጤና ቀውስ በእጅጉኑ እየጨመረ ነው። በጣት ሴቶች ልጆቻችንን በእርግዝና ውስጥ የሚያልፉ በትዳር ውስጥ ያሉ ወይም ደግሞ በጓደኝነት ያሉትን ቅድመ ትምህርት ልናስተምራቸው ይገባል ነው የሚለው። ጥናቱን ሊንክ አስቀምጥላችኋለሁ። ሲዲሲ በነገራችን ላይ ያጠናው ረዘም ያለ ጊዜ ነው ቆይቷል። የመጨረሻ ጥናት የነበረው በ2017 ነው። ይሄ ግን አዲሱ ጥናት የወጣው ባለፈው ወር ኤፕሪል 9 ላይ ነው፣ ኮንፈረንስ ላይ የቀረቡ ማለት ነው። ስለዚህ ማሪዋና ቲኤችሲ በሰውነታችን ውስጥ ገብቶ ከፍተኛ የሆነ ጉዳት ስለሚያመጣ ራሳችንን፣ ልጆቻችንን፣ ቤተሰባችንን ልንጠብቅ ይገባል። በነገራችን ላይ ቤተሰባችን ውስጥ ማሪዋና የሚያጨስ ካለ፣ ሲጋራ የሚያጨስ ካለ ልክ ሰከንድ ሃንድ ስሞከር እንደምነው ሁለተኛ ጫስ እንደምንለው ለማሪዋናው ጉዳቱ እኩል ነው። መጠኑ ቁጭ ብሎ ማሪዋና የሚያጨስና ያንኑ የጨመረ ነው፣ ምንም ልዩነት የለውም ነው የሚለው። ጥናቱን እንግዲህ ገብታችሁ አንብቡት ወገኖች፣ ራሳችንን እንድንጠብቅ ነው። መልካም ዌብሳይታችንን አኮኩሉ ፋሚሊ ዳት ካም ይጎብኙ። በሶሻል ሚዲያም ከተሉን አኮኩሉ ፋሚሊ